እድሜ ልኬን ሙሉ ኃጢአትን በመስራት ነውሬ ቁርሴ ሆኖ ምሳዬና እራት ጠላቶቼ ቢያዩኝ እኔ እየዘሞትኩኝ ድንጋይ ይዘው ቆመው ከበቡኝ ሊወግሩኝ ከመሬት ወደ ሰማይ እያንደፋደፉኝ አንተ እንድትፈርድብኝ ከፊትህ አቆሙኝ። ተናገር አባቴ ምድር ላይ መጻፉን ለአፍታተውና ወደ ቤቴ እንዲሄድ ሳይገሉኝ በደና። ተናገር አባቴ ድንጋይ የጨበጡ ከበዋታል ነፍሴን ላንተ ይናገራሉ በኃጢአት ማነሴን። ኦሪት ይጠቅሳሉ አንድ ኃጥእ ሰውን በድንጋይ ለመውገር ከሞት አትርፈኸኝ ከእጃቸው እንድድን አባቴ ተናገር። ተናገር አባቴ ሊገሉኝ እኮ ነው ተሰብስበው እኔን ውጪን አታይም የልቤን ታውቃለህ ደካማ መሆኔን። ተነሲኔ አባት መጽሐፍ አንዴ ይብቃ ድንጋዩን እያየች ነፍስ ያለች ተጨንቃ። የአንዳቸውን ኃጢአት ለአንዳቸው ጻፈው የሚማጸን ነፍሴን ጌታዊ አትለፈው። በእነሱ ግንባር ላይ ይጻፍ ኃጢአታቸው ድንጋዩን እያስጣልቅ ወደ ቤት ሸኛቸው። እንደነሱ ግብሬን አባቴ አትመርምር እንደ አልዓዛር አንሳኝ ከኃጢአቴ መቃብር። ለኃጢአቴ ገደብ እኔ የለኝም ለከት አባቴ አትመርምረኝ ግብሬን አትመልከት። ገዳዮቼን ባፍረት እንደመለስክልኝ ቀና እንድታደርገኝ የምሕረት እጅህን ወደ እኔ ላክልኝ። ጌታ ሆይ እንዲህ በለኝ በአምላካዊ ቃልህ ባሪያህን አናግረኝ። አንተ ሰው ንገረኝ ሚገሉህ የታሉ ወደ እኔ ያመጡህ እየተማማሉ ብለህ ደስታ ሙላኝ አድነኝ አምላኬ በቅዱሱ ሥራህ ይለወጥ ታሪኬ። አባቴ እንዲህ በለኝ ኃጢአትን አትስራ በነውር አትደይ ወደ ቤትህ ሂድ ዳግም አትበድል። እባክህ አምላኬ አንዴ እንዲህ በለኝ በቅዱሱ ቃልህ ባሪያህን አናግረኝ። እንደዛች ዘማዊ ገዳዮቼን አጥፋ ነውራቸውን ገልጠህ ወደ ቤት የሸኘኝ ኃጢአቴን ለውጠህ። እኔ አልፈርድብም በሰላም ሂዳልከኝ ዳግም እንዳልበድል በፍቅርህ እያየኝ ወደ ጽድቅ ሕጎች ነፍሴን አፈሳለሁ። እንዲህ ከወደድከኝ ወዴት እሄዳለሁ? አልለይም ካንተ ከፍቅር መድረኬ አመልካለሁ አንተን ፊት ተንበርክኬ። አልለይም ካንተ ከፍቅር መድረኬ አመልካለሁ አንተን ፊት ተንበርክኬ። ሰዎች ፈረዱብኝ አንተ ግን አዳንከኝ። ሰዎች ፈረዱብኝ አንተ ግን አዳንከኝ። አምላኬ ሆይ ተመስገንልኝ ጌታዬ ሆይ ተመስገንልኝ ሌላ ምን ቃል